ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦቼ፣ ሰላም ለእናንተ ይሁን እያልኩኝ ቀጣዩን መረጃ ይዤ ቀርብ ያለው እስከ ፍጻሜው አብረን እንቆይ። የጠቅላይ ሚኒስትር አብይ መደመር መጽሐፍ ተመረቀ። የጠቅላይ ሚኒስትር አብይ አህመድ መደመር የተሰኘው የመጽሐፍ ምረቃ ስነ ስርዓት አዲስ አበባ ውስጥ በሚሊኒየም አዳራሽ ጠቅላይ ሚኒስትር በተገኙበት ተካሂዷል። በስነ ስርዓቱ ላይ ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ከንቲባ ታከለ ኡማ፣ የቀድሞ ፕሬዝዳንቱ ሙላት ተሾመ፣ ሚኒስትሮች፣ የክልል ባለስልጣናት፣ የኪነ ጥበብ ባለሙያዎች ተገኝተዋል። ጠቅላይ ሚኒስትር አብይ ባለቤታቸው ቀዳማዊት እመቤት ዝናሽ ታያቸው፣ ምክትል ከንቲባ ታከለ ኡማ እንዲሁም የቀድሞ ፕሬዝዳንት ሙላቱ ተሾመ የመደመር በሚል መጽሐፍ የሰፈረበትን ኬክ በመቁረስ መጽሐፍ ተመርቋል። በምረቃው ስነ ስርዓት ላይ ከእንግዶቹ ጀርባ ተማሪዎች የተገኙ ሲሆን ጠቅላይ ሚኒስትሩ ለተማሪዎች መጽሐፍ በስጦታ መልክ አበርክተውላቸዋል። ዛሬ ከተመረቀው መጽሐፍ ባሻገር ጠቅላይ ሚኒስትሩ በስነ ስርዓቱ ላይ 4 የታተሙ 2 ያልታተሙ መጽሐፎች እንዳሏቸውና የታተሙትም ዲራዝ በተሰኘው ብዕር ስም እንዲቀርቡ ገልጸዋል። ከመጽሐፎቻቸው መካከል እርካብና መንበር እና ሰተቴ የተሰኙ የሚገኙ ሲሆን ይህ መጽሐፍ በስማቸው የታተመ የመጀመሪያው ስራቸው ነው። ጠቅላይ ሚኒስትር አብይ ባደረጉት ንግግር መደመር ነገን ያያል በማለት የኔና የእናንተ የሁላችንም መጽሐፍ ነው ብለዋል። መጽሐፉን የሚያነቡ ሰዎች መተቸት ብቻ ሳይሆን የተሻለ አማራጭ ሀሳብ በማምጣት ሀሳቡን እንዲያዳብሩ ጠይቋል። መደመር መነሻውም መድረሻውም ሰውና ተፈጥሮ ነው ያሉትን ጠቅላይ ሚኒስትሩ የመደመር አስተሳሰብ አገረኛ ነው ሲሉ ተናግረዋል። የሚሊኒየም አዳራሽ ዝግጅትን ምክትል ከንቲባ ታከለ ኡማ ከመጽሐፉ መግቢያ ላይ በአማርኛና በኦሮመኛ በማንበብ አስጀምረዋል። መጽሐፉ በዛሬው ዕለት ከ20 በላይ የሀገሪቱ ከተሞች እየተመረቀ መሆኑን በወቅቱ ተገልጿል። ደራሲና ጋዜጠኛ አዜብ ወርቁ ከመደመር መጽሐፍ ቀንጭበው ያነበቡ ሲሆን አቶ ሌንጮ ባቲ ደግሞ ዳሰሳ አቅርበዋል። አቶ ሌንጮ ዋና ዋና ነገሮች የኢትዮጵያ መሰረታዊ የህብረተሰብ ግንኙነት ስብራት፣ የፖለቲካ የምጣኔ ሀብት ችግሮች፣ የውጭ ግንኙነት ፖሊሲ ችግሮች ይፈታል ወይ በማለት በመጠየቅ ጽሁፋቸውን አቅርበዋል። የአቶ ሌንጮ ሀሳብ በጠቅላይ ሚኒስትሩ መጽሐፍ ውስጥ በስፋት ተዳሰ። የመደመር ፍልስፍናን ትልቁ የመደመር እሳቤ ማደራጀት አቅም ያለው የለውም የሚለው ነው በማለት ዳሰሳቸውን በዝርዝር አቅርበዋል። ተጨባጭ የሆኑ ጉዳዮች መጽሐፉ ይዟል ያሉት አቶ ሌንጮ መጽሐፉ 4 ዋና ዋና ምዕራፎች እንዳሉት ተናግሯል። አቶ ሌንጮ ቀዳማዊ ምዕራፍ የሰው ልጅ መሰረታዊ ፍላጎቶች ምንድን ናቸው? ፖለቲካዊ እይታና 3ኛው ምጣኔ ሀብት፣ 4ኛው የውጭ ግንኙነትን ይዟል ሲሉ ተናግሯል። መጽሐፉ እንደ ህዝብና እንደ ሀገር እንዴት ነው የምንቀጥለው የሚለውን ለመፍታት ይሞክራል ያሉት አቶ ሌንጮ ደራሲው የኢትዮጵያ መሰረታዊ ችግር ብቸኝነት ነው ሲል እንደሚያቀርብም ጠቅሳሉ። ይህ ብቸኝነት በአንድ ላይ ተሰብስበን ችግራችንን ለመፍታት አቅሞ አስጠንቶናል ሲሉ የመደመር አስፈላጊነትን ይናገራሉ። ፉክክሩን ትብብር ሚዛን አለመጠበቃቸው በመጽሐፉ ላይ ተጠቅሷል ያሉት አቶ ሌንጮ በአጠቃላይ ፍላጎትን፣ አቅምን፣ ሀብትን በማሰባሰብ እና በማከማቸት አቅም ፈጥረን ወደ መካበት ወደ ውጤት መምራት አለብን በሚል እይታም አለው ይህ ብለዋል። ፉክክርና ትብብር ሚዛን አለመጠበቃቸውን በመጽሐፉ ላይ ተጠቅሷል ያሉት አቶ ሌንጮ በአጠቃላይ ፍላጎትን፣ አቅምን፣ ሀብትንና በማሰባሰብ እና በማከማቸት አቅም ፈጥረን ወደ ማካበት ወደ ውጤት መምራት አለበት የሚል እይታ አለው ይብለዋል። የተሰሩ መልካም ስራዎችን ጠብቆ ማየት ያስፈልጋል የሚል ሀሳብ በመጽሐፉ ውስጥ መነሳቱን የጠቀሱት አቶ ሌንጮ የመደመር እሳቤ ከዜሮ አይነሳም በማለት እስካሁን ለተሰሩ ትልልቅ ስራዎች እውቅና ይሰጣል በማለት መሰረተ ልማት ላይ፣ ጤና ላይ፣ ትምህርት ላይ ለተሰሩ ስራዎች እውቅና ይሰጣል ብለዋል። የመደመር ግብ የዜጎችን ክብር ማረጋገጥ ነው ያሉት አቶ ሌንጮ ይህ ደግሞ ሀገራዊ አንድነት ሲኖር ነው ሲሉ የብሔራዊ አንድነት ልዩነት እንደሚገባ ከዚያም ሁሉን አቀፍ ይሆንና ዙሪያን መለስ ብልጽግና እንደሚመጣ ይገልጻሉ። የመደመር እንቅፋቶች ተብለው በመጽሐፉ ውስጥ ከተጠቀሱት ነጥቦች መካከል በማንሳት ኢትዮጵያ ውስጥ ባለው ፖለቲካ ያለ ችግርን ሁሉ ትናንትናና ዛሬ ላይ ማላከክ እንዲሁም በአስተሳሰብም በተግባርም የሚፈጸም ሌብነት ነው ሲሉ አቶ ሌንጮ ባቲ ተናግረዋል። አክለውም ለእድገትና አብሮ ለመሆን ታታሪነት ወሳኝ ነው፣ ጉልበት እንኳን ባይኖር መልካም ፍቃድ መኖር አለበት ሲሉም ገልጿል። ዶክተር ምህረት ደበበ በበኩላቸው ይህ የመደመር የሀሳብ ዘር የተሸከመ የመደመር ፍሬ ነው ሲሉም ገልጸዋል። መጽሐፉ ሁለት ሁኔታዎችን እንድናይ ያደርገናል በማለትም እነዚያም ሀሳብና ሰው መሆናቸውን ገልጿል። ሀሳብ በሰዎች ውስጥ አድጎ በሰው ውስጥ ትልቅ ለውጥ ያመጣል የሚል እምነት አለው ብለው እንደሚያምኑም ተናግረዋል። ኢህአዴግ ወደ ውህደት መጥቶ ጠንካራ ህብረ ብሔራዊ ፓርቲ ቢሆን አንድነቷ የጠነከረና የበለጸገች ኢትዮጵያን
እውን ለማድረግ እንደሚታገል አስታወቀ። ኢህአዴግ ዛሬ ለኢቢሲ በላከው መግለጫ ፓርቲው ወደ ውህደት መጥቶ ጠንካራ ህብረ ብሔራዊ ፓርቲ ቢሆን ሀቀኛ ፌዴራሊዝምን እውን በማድረግ እኩልነትና ፍትህ የነገሰባት አንድነቷ የጠነከረና የበለጸገች የኢትዮጵያ እውን ለማድረግ ይታገላል እንጂ የብሔር ብሔረሰቦችንና ህዝቦችን መብት የሚሸሽርበት ምንም ምክንያት እንደሌለው አስታወቀ። ኢህአዴግ ለኢቢሲ በላከው መግለጫ ፓርቲው ወደ ውህደት መጥቶ ጠንካራ ህብረ ብሔራዊ ፓርቲ ቢሆን ሀቀኛ ፌዴራሊዝምን እውን በማድረግ እኩልነትን፣ ፍትህን የነገሰባት አንድነቷ የተጠናከረና የበለጸገች የኢትዮጵያን እውን ለማድረግ ይታገላል እንጂ የብሔር ብሔረሰቦችንና ህዝቦችን መብት የሚሸራርፍበት ምንም ምክንያት እንደሌለው አስታውቋል። ሙሉ መግለጫው እንደሚከተለው ይቀርባል። ኢህአዴግን ከግንባርነት ወደ አንድ ህብረ ብሔራዊ ውህድ ፓርቲ የማሸጋገር ጉዳይ በ1996 ዓ.ም በተካሄደው አምስተኛው ድርጅታዊ ጉባኤ ጀምሮ በተከታታይ በተሄዱበት የድርጅቱ ጉባኤዎችና የተለያዩ ድርጅታዊ መድረኮች ሲነሳ የቆየ ጥያቄ እንደሆነ ይታወቃል። በሁሉም የኢህአዴግ መድረኮች በውህደቱ አስፈላጊነት ላይ ስምምነት እየተያዘበት የሄደ ሲሆን በጉባኤዎቹ የተቀመጠው አቅጣጫ መሰረት ውህደቱን በጥናት ላይ ተመስርቶ ለመፈጸም የሚያስችሉ እንቅስቃሴዎች ሲደረጉ ቆይተዋል። ይልቁንም በቅርብ ጊዜያት በተካሄዱ ጉባኤዎች ይነሳ የነበረው ቁልፍ ችግር በአፈጻጸሙ ላይ የታየው ከፍተኛ መጓጓት ነበር። በተለይም ባለፈው ዓመት በሐዋሳ ከተማ በተካሄደው 11ኛው ድርጅታዊ ጉባኤ የጥናት ስራው በቶሎ ተጠናቆ የኢህአዴግ አባልና አጋር ድርጅቶች ውህደት ፈጥረው አንድ ጠንካራ ሀገራዊ ፓርቲ እንዲፈጠር ውሳኔ ተላልፏል። በሂደቱ የአጋር ድርጅቶችም ተሳትፎ ተጠናክሮ እንዲቀጥል አቅጣጫ ተቀምጧል። ይህ በእንዲህ እንዳለ እስከ ቅርብ ጊዜ ድረስ ውህደቱ አቀንቃኝ ሆኖ ውህደቱ ሲመራ የነበረው ህወሓት በአሁኑ ወቅት ውህደቱን በተመለከተ አሉታዊ ገጽታ ያላቸው ተደጋጋሚ መግለጫዎችን በማውጣት ላይ ይገኛል። ምንም እንኳን ጉዳዩ በሂደት ላይ ያለና ያልተቋጨ በመሆኑ በዚህ ወቅት መግለጫ መስጠትም ሆነ በሚወጡት በተሳሳቱ መግለጫዎች ላይ መልስ መስጠት አስፈላጊ አይደለም በሚል እምነት ጉዳዩን በዝምታ ለማለፍ የተሞከረ ቢሆንም የተሳሳቱ መረጃዎች ተደጋግመው ሊወጡ ችላ ማለት ደግሞ ህዝቡ ውስጥ መደናገርን ሊፈጥር የሚችል መሆኑን ግምት ውስጥ በማስገባት ለህዝቡ ጠቅላላ ያለ መረጃ መስጠት አስፈላጊ ሆኖ ተገኝቷል። ህወሓት እንደ ድርጅትም ሆነ በአንዳንድ አመራሮች በተደጋጋሚ የሚሰጣቸው መግለጫዎች በሁለት መሰረታዊ ምክንያቶች ስህተት ሆነው እናገኛቸዋለን። የመጀመሪያው ስህተት ከድርጅቱ አሰራርና ዲሲፕሊን ጋር የተያያዘ ነው። በድርጅቱ አሰራርና ህገ ደንብ መሰረት የግንባሩ አባል ድርጅቶች በማንኛውም አጀንዳ ላይ ውይይትና ክርክር ካደረጉ በኋላ የመሰላቸውን የአቋም መያዝና የአቋማቸውን ላይ ተመስርተው ክርክራቸውን መቀጠል የተለመደ ነው። በ2011 ዓ.ም በሐዋሳ ከተማ በተካሄደው 11ኛው ድርጅታዊ ጉባኤ ህወሓትን ጨምሮ ከሌሎች አጋርና አባል ድርጅቶች ጥናቱ በአፋጣኝ ተጠናቆ ወደ ተግባር እንዲገባ ያለ ልዩነት ወስኗል። በውሳኔውም መሰረት ተጠንቶ በቀረበው ሀሳብ ላይ ደግሞ ሁሉም ድርጅቶች አስተያየታቸውን ሰጥተዋል። ጥናቱ እንዲዳብርም የበኩላቸውን ተሳትፎ አድርገዋል። በአሁኑ ሰዓት እየተካሄዱ ያሉ ውይይቶችም ከውሳኔ በፊት ጥናቱን የማዳበር ሀሳቦችን የማሰባሰብ ሲሆን በዚህ ደረጃ በተካሄደው የአመራር ውይይቶችም ህወሓትም ሆነ ሌሎች አባልና አጋር ድርጅቶች ተሳትፏል፣ አስተያየታቸውንም ሰጥተዋል። የተሰጡት አስተያየቶች ጥናቱን ለማዳበር ወይም ያልታዩ ጉዳዮችን በአግባቡ እንዲዳሰሱ ለማድረግ እንጂ የውሳኔው ወይም የአቋም ጉዳዩ ሆነው የሚቀርቡ አልነበሩም። በመሆኑም ይህ አጀንዳ ገና በጥናቱ ውጤት ላይ ውሳኔ ያገኘበት ደረጃ ላይ አልደረሰም። የመጨረሻ የውህደት ውሳኔ አሰራሩን ጠብቆ ወደፊት የሚታይ ይሆናል። ጉዳዩ በዚህ ደረጃ ባለበትና የመጨረሻ ውሳኔ ተሰጥቶት የሁሉም ድርጅቶች አቋም ባልተገለጸበት ሁኔታ ህወሓት አስቀድሞ ለብቻው በተደጋጋሚ መግለጫ መስጠቱ የድርጅቱ አሰራርና ዲሲፕሊን የጣሰ እንዲሁም ወቅቱን ያልጠበቀ በመሆኑ መታረም ያለበት ነው። የመግለጫው ሁለተኛው ስህተት ደግሞ ይዘቱ ነው። ህወሓት በተለያዩ መግለጫዎች ደጋግሞ የሚያነሳው ውህደቱ አካሄዳዊ መንግስት ለመመስረት የታቀደ አስመስሎ ማቅረብ ነው። ፓርቲው ወደ አንድ ወጥ ፓርቲ የሚቀየርበት ወቅት ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የማስተዳደር መብታቸው እንደሚገፈፍና ፌዴራላዊ ስርዓቱ ፈርሶ አህዳዊ ስርዓት እንደሚመሰረት አድርጎ የሚያቀርበው ሀሳብ ለማደናገሪያ ካልሆነ በስተቀር ለመከራከሪያ የሚሆን ተጨባጭ ነገር የለውም።
በመሰረቱ ያንድ ሀገር የመንግስት አወቃቀር የሚወሰነው በሁለቱም የፖለቲካ ፓርቲዎች ተሳትፎና በኢትዮጵያ ህዝቦች ውሳኔ እንጂ በአንድ ፓርቲ ፍላጎት ብቻ ሊሆን አይገባውም። ስለዚህ የኢህአዴግ ውህደት ለብቻው የሀገሪቱን የፌዴራላዊ ስርዓት የሚያፈርስ አድርጎ ማቅረብ ውሃ የሚቋጥር መከራከሪያ አይደለም። ኢህአዴግ ወደ ውህደት መጥቶ ጠንካራ ህብረ ብሔራዊ ፓርቲ ቢሆን ሀቀኛ ፌዴራሊዝምን እውን በማድረግ እኩልነትና ፍትህ የነገሰባት የአንድነቷ የተጠናከረች የበለጸገች ኢትዮጵያን እውን ለማድረግ ይታገላል እንጂ የብሔር ብሔረሰቦችንና ህዝቦችን መብት የሚሸራርፍበት ምንም ምክንያት የለውም። ጥናቱን ያስጠኑት ህወሓትን ጨምሮ ሁሉም የኢህአዴግ አባልና አጋር ድርጅቶች ሲሆኑ የውህደቱ መነሻ ሀሳብም ሆነ የጥናቱ ውጤት ከአህዳዊ ስርዓት ጋር ፈጽሞ ግንኙነት እንደሌለው ሁሉም ድርጅቶች በግልጽ የሚያውቁት ጉዳይ ነው። ስለሆነም ጉዳዩን ሁሉም የግንባሩ አባልና ድርጅቶች በግልጽ የሚያውቁትና ወደፊት ውህደቱን ቢፈጸም ሁሉም የኢትዮጵያ ህዝቦች በግልጽ የሚገነዘቡት ሆኖ ሳለ እንዲህ አይነት የተዛባ መረጃ መስጠት መሰረታዊ ስህተት ነው። ሌላኛው የመግለጫው ችግር የውህደቱ አጀንዳዎች አሁን ያለው የለውጥ አመራር በድንገት ያመጣው በሚመስል መልኩ ማቅረቡ ነው። ከላይ ለመግለጽ እንደተሞከረው የውህደቱ አጀንዳ መነሳት የጀመረው ረዘም ካሉ ዓመታት በፊት እንደሆነ ይታወቃል። ይህ ደግሞ በድርጅቱ ጉባኤዎች፣ ምክር ቤትና ስራ አስፈጻሚ ስብሰባዎች፣ ቃለ ጉባኤዎች ላይ ተመዝግቦ የሚገኝ እውነታ ነው። ሌላው ቀርቶ በአሁኑ ሰዓት ተጠናቆ ለውይይት ለቀረበው ጥናት የተጀመረው አሁን ያለው አመራር ወደ ኃላፊነት ከመምጣቱ በፊት እንደሆነ በግልጽ የሚታወቅ ነው። አሁን ያለው የለውጥ አመራር የሰራው ነገር ቢኖር ለረጅም ዓመታት በልዩ ልዩ ምክንያት ሲጓተት የቆየውን ጥናት እንዲጠናቀቅ በማድረግ ውሳኔ የሚቀርብበት ደረጃ ላይ ማድረስ ብቻ ነው። ስለሆነም በድርጅቱ ስም በሚወጡ መግለጫዎችም ሆነ አንዳንድ አመራሮች በሚሰጧቸው ማብራሪያዎች የውህደቱን ሀሳብ አዲስ የለውጥ አመራር በስልጣን ላይ መቆየት ሲል እንዳመጣው አስመስሎ ለህዝብ ማቅረብ የተሳሳተ መሆኑን ተቀባይነትም የለውም። በአጠቃላይ ኢህአዴግን ወደ አንድ ህብረ ብሔራዊ ውህደት ፓርቲ ለመቀየር ሀሳብ ዋነኛ ምክንያቶች አሁን ያለው የግንባሩ አደረጃጀት፣ አባል ድርጅቶች የጋራ አሰራርና በሚጥሱ ጊዜ የድርጅቱ የውስጥ ጥንካሬ አደጋ ላይ የሚወድቅ መሆኑ፣ የግንባሩ የተጠናከረ ሀገራዊ አንድነት በመፍጠር አንድ የፖለቲካ ኢኮኖሚያዊ ማህበረሰብ የመፍጠር ግቡን በተሟላ ሁኔታ ማሳካት አለመቻሉ፣ አጋር ተብለው የሚጠሩ ድርጅቶች ከውሳኔ ሰጭነትና ያገለለ የሚመሯቸው ክልሎችና ህዝቦች አቃፊ ባለመሆን ማንኛውም የሀገሪቱን ዜጋ በቀጥታ የድርጅቱ አባል ሆኖ መታገል የሚችልበትን እድል የሚሰጥ ያለመሆኑን እና ሌሎች ተያያዥነት ያላቸውን ችግሮች ለመፍታት የሚያስችል አደረጃጀት እንዲኖር ታሳቢ በማድረግ እንጂ ህወሓትን በመግለጫዎቹ ባስቀመጣቸው ምክንያቶች እንዳልሆነ መላው የኢትዮጵያ ህዝቦች እንደሚገነዘቡት እንተማመናለን። በተጨማሪም ከዚህ አጀንዳ በተያያዘ በቀጣዮቹ ጊዜያት በየደረጃው የሚገኙ የድርጅቶች መዋቅሮች የሚወስኗቸው ውሳኔዎች የድርጅቱ አሰራር በሚፈቅደው የዲሲፕሊን መሰረት ለመላው የድርጅቶችና መዋቅርና ለሀገራችን ህዝቦች መረጃዎች የምንሰጥና ግልጽ እያደረግን የምንሄድ መሆናችንን በዚሁ አጋጣሚ ለማረጋገጥ እንወዳለን። ኢህአዴግ ምክር ቤት ጽህፈት ቤት ጥቅምት 2012 ዓ.ም አዲስ አበባ።